ሀሪማ ቲቪ የምጥቀት መሰላል አሰላሙ አለይኩም ወራህመቱላሂ ወበረካቱ የፍቅር ነበልባል በበደለኛ አንደበት ዝነትን ለምንሃለን አላህ ሆይ ለእልና ሀያለው ያአላህ መልክተኛ እርሶ ሁሌም ልባችን ውስጥ ያውኑት ለዓለም እዝነት መላኩን ሁሌም ልቦናችን ያስበዋል በልባችን እናዩታለን በእድሜው የመጀመሪያ ዓመት የበኒ ሳዕድ ጎሳ አባላት ወደ መካ መጥተው ነበር ሁሉን ሕፃናት ሲከፋፈሉ ጡት አጥቢዎች ሁሉ እርሶን እምቢ አሉ ብቻውን ቀሩ የሚያነሳው ጠፋ በድርጊታቸውም የሰማይ መላእክት ተቆጡ የሰማዩ ደመና አንድ ጠብታም ቢሆን ከለከለ በኒ ሳዕድ ጋር ድርቅ ነገሰ አንድ ደመና ቁራጭ ብቻ የሰማዩ መሃል ላይ አለ በእርሶ ተፈትኗል በሄዱበት ሁሉ የእርሶ ጥላ ይሆናል ሰዎቹ በረሃብና ጥማት እየተንገላቱ ነበርና ዝናብን ለመለመን ተሰበሰቡ እመቤት ሀሊማ ጉያዋ ውስጥ ከተተቾት በደረቷም ሀሩሩን ከፊቶ ትከላከል ነበር ቁራጩ ደመና በእርሶ ፍቅር ተሸንፏል ከእርሶ መለየትን አይሻም ሀሊማት ብቃ ይዛዮታለች በተበጣጠቀ ጨርቅ በተቀደደ ማዘያ ውስጥ ኖት አንድ ባህታዊ ያደፈ ልብሱን እንደለበሰ ተመለከቱት ንጹህ በሆነ አይን ውስጥ ሩቅን አየ ባህታዊ የዝናብ ልመናውን ጥያቄውን ሁሉ ረሳ እርሶ ግን አልረሱም ቁራጩ ደመና በእርሶ እይታ ተማርኳል አይኑ ወደ ሰማይ ተሰቅሎ ነበር ሕይወታችን ወደ ሰማይ ለተሰቀለው አይኑ ፊዳ ይሁንና ቁራጩ ደመና በእርሶ እይታ ተማርኳል እያደገ እየገዘፈ መጣ በአይኑ ሽፋሽፍት ስር አንድ ውሃ ጠባለ ሰማዩ ያረገዘውን ሰማዩ ቁጣውንና ሐዘን በማንባት አሳየ ሰማዩ ያረገዘውን እንባ በሐዘን አፈሰሰ አላሁ አክበር ሰዎች ሲናፍቁት የነበረ ውሃ ይወርድ ጀመር የሚገርመው አንድም ሰው በማቅ ምክንያት እንደዘነበ አያውቅም እርሶ ማን እንደሆኑ ማናቸውም አያውቁም እድሜውን 6 ደረሰ ወደ መዲና ጉዞ ላይ ኖት ከእናቶ ሀሊማና ኡማይ መንጋ ሆነው የአባቶ ቀብር ሲደርሱ የቲም መሆኑን አወቁ ነገ አዋ በተባለ ቦታ እናቶን ሊያጡ ቀጠሮ ነበሩ መካ ሲመለሱ እናቶን አጥተዋል አቶ አብዱልሙጣሊብ ፍቅራቸው በረታ የእርሶ ፍቅር ጠናባቸው ያ ረሱለላህ ልጠይቁ በእርሶ ፊት የመካ ሕፃናት እማዬ ሲሉ የተከበሩ አንገቶ ይደፋ ነበር አባታቸውን ሲጠሩ አባት እንደሌሎት ሰሞት ነበር ከልጆች ጋር ሲጫወቱ እናትና አባት ስለሌል ይመቶት ነበር ስንት ቀን የመካ ንፋስ እንባዎትን ወደ አቡዋ ይዞ መጥቶ ይሆን ስንት ቀን እናቴ እናቴ ብለው አልቅሰ ይሆን ይንገሩን ያ ረሱለላህ ሰይዴ ውዴ ሁሌም ለእርሶ ብለን እናታችንን እማዬ ብለን ጠርተናል ለእርሶ ስንል አባታችንን አባዬ ብለናል 25 ዓመት እድሜ ሲደርሱ ከሰው ልጆች ሁሉ የተለዩ ሆኑ ማንም እርሶን አይደርስም ትንፋሾ እዝነትን ያመጣል ቃላቶ ሰላምን ይሰብካል እርሶ እርግጥም የሰላም ምሳሌ ኖት እርግጥም ታማኝ ኖት 33 ዓመት እድሜ ሲደርሱ እዝነት እንደ ማዕበል ይጥለቃል
መፈለግ ጀመር። በ35 አመቱማ ይፍታንልን፣ ቸኩለናል፣ እንወዱታለን፣ ሰላም እናፍቀናል። ከዋክብት ታላቁን ኮከብ እየጠበቁ ነው። ምድር ፍትህን የተጨቆነ ደግሞ ነፃነት ናፍቋል። እርሶ ጨረቃኖት ብርሃኖት እና ጽልመቱን ያንሱልን፣ ፈጠን ይበሉ። የእርሶን መምጣት በመጠበቅ ምድር ናፍቆት አስጨንቋታል። ፍጡራን አሚናቸው ይጠብቃሉ። ሙሐመዱል አሚን ይምጡ ናፍቀውናል። ወደ ኑር ተራራ ተጠርተዋል። በአርባ ዓመት እንዮ በኑር ተራራ ስር ሂራ ዋሻ ውስጥ ኖት የናፈቆ ጅብሪል ከሰማያት ወረደ በፍቅር ቅፉ እስከተሶል። ፍጡራን ሁሉ የሰላምን መምጣት በጉጉት ይጠብቃል። ፍጡራን ሁሉ አንቱን ለማየት ናፍቀዋል። እርሶ በትልመት ሌሊት ብርሃንን ፈንጥቀውልናል። እርሶ እርግጥም የአላህ ነቢይ ኖት፣ እውነትም እርሶ የአላህ ሀቢብ ኖት፣ የአላህ መልእክተኛ መሆኑን እናውጃለን። ታዲያ ለምን ያስከፍሃል ታላቁ የአላህ ፍጡር? ምን ባጠፉ ቅጣታቸው በረታ? አቡ ጣሊብ ስለሞቱን የሚደበድበው የሚበድለው የሚከላከለው ስላልነበረ ነው? የደበደቡ ቤተሰቡ አለሁልህ የሚል ሰው አጠገብህ ባለመኖሩ ነው? ከአባ አካባቢ ሆነ የተናገሩትን አንረሳም። አጎቴ አንተን በማጣቴ ብቸኝነት ተሰምቶኛል ሲሉ ነበር። ከአባ አካባቢ ሰላቱን አስታውሳለሁ። ለመሆኑ እጃቸውን ለድብደባ የዘረጉ ሰላትን መካ በሰገዱ ለፈጣሪ ባጎነበሱ ብቻ ነው? ግንባሩ ላይ ቆሻሻ ይደፉ እንደነበር ሰምተናል። የእኔ ግንባር ለእርሶ ግንባር ሲል መሬት ይንከባለል። የአላህ መልእክተኛ ሆይ ይህ ሲደርስቦ ሰዎችስ እንዴት አስችሏቸው ዝም ይላሉ? እንዴትስ ይስቃሉ? መካ ውስጥ ከጎን የተሰለፈ ማን ነበር? ሲራመድ አርሽ ከሰማይ የወረደ ያህል ከነበረ ከፍጡራን አለቃ ጎን የተሰለፈ ማን ነበር? ማነው እሱ እያሉ ይጠያየቃሉ። ጥያቄውን አንደኛ ይመልሳል፣ ፋጢማ ቢንት ሙሐመድ ናት። የደጋጎች እናት ልጆ ፋጢመቱ ዛህራ አይኑን ታብስ፣ ፊቶን ትዳስስ፣ ሀዘኑን ትጋራ ጀመር። ከሰዎች ሁሉ እርሶን የሚመስል እንደሷ የለም። ስትስቅ እርሶን፣ ስታለቅስ እርሶን ትመስላለች። አጠገቡም ተቀምጣ ያለቀሰች ይመስለኛል። እርሶም አታልቅሺ ልጄ፣ አላህ አባትሽን ይረዳዋል ይሏታል። ለምን ከሀገሩት አስወጡት? ብቻውን ስለነበሩ ነው? ብቻውን እንደነበሩ አላወቁም? የቲም ሆኖ ያገኙት አላስጠጋሁትም? ምን ለራህመት የላኩ ይጠብቁት የለምን? እብድ ነው አሉት። ዝም አላቸው። እብድ ነው አሉት። ከጣሚ ነው አሉት። እርሶም ዝም አላቸው። ከእኛ ማን ያስጥልሃል? ማን ይጠብቅሃል? አሉት። እርሶም አላህ አለኝ አሏቸው። አላህ የላቀ ጌታ። እርሶም አላህ ሲሉ ሰማይ በፍርሃት ተናጠች፣ አርሽም ተነቃነቀ። በበድር አላህ ሲሉ ሲለምኑ 3000 መላይካ ከነፈረሶቻቸው ላቀሉ። በመጨረሻ 125000 ሶሃቦችን ሰጥቶ ለእርሶ ቤተሰባቸውንና ነፍሳቸውን የሚሰጡ ጀግኖችን ጀባው። ያ ረሱለላህ መዲና መንገድ ላይ ሲሄዱ እኔን የሚያክሉ የበኒ ነጃር ሕፃናትን ሲያገኙ በደስታ ይቦርቁ ጀመር። ደስታ የሚሆኑትን አሳጣቸው። ከዚያም ጠየቋቸው። ትወዱኛላችሁ ሲሉ አዎ ያ ሀቢበላህ እንወዶታለን አሉ። እርሶም እኔ በፍቅር እንደምወዳችሁ አላህ ምስክር ነው አሏቸው። በዚህ ዘመን ያሉ አብዛኞቹ ወጣቶች የበኒ ነጃር ሕፃናትን እንኳን አያህሉም። ቢሆንም እነዚህ ይወዶታል። ከነፍሳቸው በላይ እንደሚወዱ ጥንባቸው ይመሰክራል። ካላንቱ ማንም የላቸው። እርሶም እንደሚወዷቸው አላህ ያውቃል። 63 ዓመት እድሜ ሲደርሱ
የላይኛው ጉጉት አመነተቁ ፍቅሩን በረታ ብዙ ከሱ የተሰሩ ጫፉ ነጭ ሆነ ካቦት ደርበው ወደ ሰሃቦች ወጡ እጆን ጉልበቱ ላይ አርገው እንዴት ቆንጆ እንደሆነ ታያላችሁ አላቸው ከመካከላቸው አንደኛው ተነስቶ ያለበሱትን ይስቱ ነፍሴና ቤተሰቤ ለርሶ ፊዳይ ሁንና አሉት እንደወደዱት እያወቀ ለምን ጠይቆ ያለ ጥርጥር እምቢ እንደማይሉት እያወቀ እርሶም ማውልቀው ሰጡት የተቀደደውን ልብሶን ለብሰው ተመለሱ እንደ ምርጫው ፈጣሪው ሊገናኙ ሳምንት ብቻ ቀሩ ብዙ ከሱ የተሰሩ ካፖርት ቢሰራሉትም አላህ እንዲለብሱት አልፈቀደም ወደ ናፈቁት የላይኛው ዓለም ሄዱ አሁን ሰማይ ከምድር በለጠች በእርሶ ብቻ በሌላ ሳይሆን በአቡ ሁረይራ የላኩልን መልእክት ደርሶናል ከእኔ በኋላ እንዲህ የሚሉ ሰዎች ይመጣሉ ገንዘባችንና ልጆቻችንን ሰውተን ነቢያችንን ባየን የሚሉ ብለውንለ ለአነስም ለወንድምና እህቶቾች ያለውትን ፍቅር ነግረውታል እኔ ዛ የሚያመኑብኝን ወንድሞቼ ናፈኩኝ ብለውንለ ፍቅሬ ከመዲና ሚንበር ላይ ሆነ የትካዜ ኩታን ደርበው ኡመቴ ኡመቴ ሲሉ ነበር መካ ሆነ ለሰዎች ሁሉ ያናድዋነ ጉደብ በጉልበታችን ተበርክተን ያላህ ነበር ሰሆነ ቦብለን ነምናል ቃለም እንገባለን ከጌታ ሆባ መቱት መልእክት አምነናል መልእክቱንም አልምጠናል ለትእዛዙ ተፈሉት ነን ያረሱላላ አሁንም በአርባ ዓመት እንዲሆናሉ አሁንም የእመቱ መሪነት ሁሌም እንወዱታለን ሁሌም እንወዱታለን ወሰላሙ አለይኩም ወረህመቱላሂ ወበረካቱ አላሁ አክበር አላሁ አክበር ማሻ አላህ በሉላ ተባረከላሁ ፊኩም ማሻ አላህ በእውነቱ ልብ የሚነካ ቀልብን የሚለውጥ ለመውሊድ ማዘጋጀት ጥቅሙ ይሄ ነው ሰው ልጆች አላህና ረሱሉ አለይሂ ሰላቱ ሰላም ቀልባቸው ውስጥ እንዲገቡ የሚያደርግ ይህ መውሊድ ነው ይቺ ልጅ እንግዲህ አላህ ይጠብቃት ባረከላሁ ፊኩም መውሊድ ከሚያወጡ ጀማዓዎች ውስጥ ፈታፈልቀቃ ይወጣች ጀማዓ ነችና ኢንሻአላህ አንዴ አላሁ አክበር ብላችሁ ደስታችሁን ገለጹላት ባረከላሁ ፊኩም አላሁ አክበር አላሁ አክበር